Hello everyone, welcome to Infotech Addis channel. በዛሬው ኤፒሶድ ስለ ሞዳል ቨርብ ይዤላችሁ መጥቻለሁ። እንግሊሽ ከኛ ጋር መማር የምትፈልጉ ሰብስክራይብ፣ ላይክ እና ሼር አድርጉ። ሞዳል ቨርብን ብዙ ጊዜ ሞዳል የሚለው ወርድ ኮመን አይደለም ወይም ደግሞ አልተለመደም። ሞዳል የምንላቸው ምንድናቸው? ካን፣ ኩድ፣ ሻል፣ ሹድ፣ ዊል፣ ውድ፣ ሜይ፣ ማይት እና መስት የምንላቸው ወርዶች ሞዳል ቨርብ እንላቸዋለን። ሞዳል ቨርብ ምንድነው ጥቅማቸው ስንል ደግሞ logical possibility, ability, necessity እና permission ይሰጡናል። possibility ያ ነገር ይፈጸማል ወይም አይፈጸምም የሚለውን ቻንሱን ወይም ደግሞ ምን ያህል የመፈጸም አጋጣሚ ያለው፣ ability ደግሞ ችሎታን መቻልን፣ necessity ደግሞ አስፈላጊነትን፣ permission ደግሞ ፈቃደኝነትን ይጠይቃል ማለት ነው። እነዚህ ወርዶች ብዙ ጊዜ ሚኒንጋቸውን አናውቅም። ለምሳሌ ካን መጠቀም ላለብን ነገር ሜይ እንጠቀማለን፣ ሹድ መጠቀም ላለብን ነገር ማይትን እንጠቀማለን። መጀመሪያ ኮመኖቹ ካን፣ ኩድ፣ ሻል፣ ሹድ፣ ዊል፣ ውድ፣ ሜይ፣ ማይት and must ናቸው። the most common የምንላቸው ማለት ነው። መጀመሪያ possibility፣ logical possibility፣ ability፣ necessity እና permission በሚለው እንከፋፍላቸዋለን። ምክንያቱም ሎጂካል ፖሲቢሊቲ የሚገልጸው የትኛው ነው? አቢሊቲ የሚገልጸው የትኛው ነው? ኔሴሲቲ የሚገልጸው የትኛው ነው? ፐርሚሽን የሚገልጸው የትኛው ነው? ፈተና ላይም ስትጠየቁ መጀመሪያ ሎጂካል ፖሲቢሊቲ ማለት ያ ነገር የመፈጸም ወይም ደግሞ ያ ተግባር የመተግበር አጋጣሚው ምን ያህል ነው የሚለውን ፖሲቢሊቲውን ነው የሚገልጽልን። አቢሊቲ ደግሞ መቻልን ችሎታን ነው። ኔሴሲቲ አስፈላጊነቱን ነው። permission ደግሞ ፍቃድ ነው የሚጠይቀው። እነዚህን ወርዶች በእንደዚህ ካታጎራይዝ ካረግናቸው በኋላ እያንዳንዱ ደግሞ የራሱ የሆነ ስፔሲፊክ የሆነ ካራክተር ይኖረዋል ማለት ነው። ሎጂካል ፖሲቢሊቲ የምንላቸው የመጀመሪያው መስት ነው። መስት የሚለው ወርድ የሞዳል ቨርብ ፓርት ነው። መስት ስንል the most certain ወይም ደግሞ ያ ተግባር ያ እየተናገርን ያለው ንግግር የመፈጸም አጋጣሚው ወይም ደግሞ ቻንሱ በጣም ሰርቴን የሆነ ወይም ደግሞ ለምሳሌ ከ100% ከ90% በላይ ወይ ከ95% በላይ በእናንተ ሰርቴን በምትሉት ቁጥር በላይ ማለት ነው። የመፈጸም ፖሲቢሊቲ ወይም ደግሞ ቻንሱ በጣም ሰርቴን የሆነ ነገርን መስት እንጠቀማለን። the dark clouds must mean rain today. የጠቋቆረው ዳመና ዛሬ እንደሚዘንብ ነው እየነገረን ያለው። must rain must mean እንደሚዘንብ እየተናገረ ነው። በቃ መስት በጣም በቃ ይሄ ነገር ያለመፈጸሙ ያለመዝነብ ቻንሱ ትንሽ ነው ማለት ነው። ይሄ ፖሲቢሊቲ ይገልጽልናል። ግን የመጨረሻ ሰርቴን የሆነ እርግጠኛ የሆንበትን ነገር ስንናገር መስትን ነው የምንጠቀምበት፣ እርግጠኛ የሆነውን ነገር። ሌላ ፖሲቢሊቲ ምን አለን? ዊል አለን። ዊል ደግሞ ፊውቸር ነገር ነው የሚገልጽልን አይደለ? due to the news the stock will go down ይለናል። በዜናው አማካኝነት እንደሰማነው ወይም እንዳዳመጥነው ስቶኩ እየቀነሰ ይሄዳል። ይሄኛው ፊውቸር ነው። would the chemical would help the experiment ይሄም ፊውቸር ነው። should the case should prevent cracking possibility ነው የሚገልጽልን። ይሄኛው ኬዝ የመሰባበርን የክራኪንግን ተግባር ወይ ውጤት ፕሪቨንት ሊያደርግ ወይም ሊቆጥብ ይገባል። ሜይም ፖሲቢሊቲ ነው የሚገልጽልን። ይሄኛው change this change may improve the results አሁን የተሻሻለው ለውጥ ውጤቱ ላይ ኢምፕሩቭ ወይም ደግሞ የተሻለ ነገር ያመጣልናል። ፖሲቢሊቲ ነው። can being careless can have bad consequences ይለናል። ግዴለሽነት መጥፎ የሆነ ውጤት ሊያደርስ ይችላል። እዚህ ጋር by the way possibility ላይ ካንን አስገባን አይደል? ability የሚገልጽልናል ካን። እንደውም mostly ካን የሚለው ወርድ ability ነው የሚገልጽልን። እዛም ጋር next episode ላይ ስለ ability እናያለን። could the charm could protect you. can እና could both ability እና possibility ነው የሚያሳየን። might
least certain ነው ከmost certain ወደ least certain ሄድን I might be tired tomorrow so there is a possibility ነው እንጂ እርግጠኛ የሆነ ነገር አይደለም mightን በመንጠቀምበት ሰዓት ማለት ነው so እዚህ ጋር ability ላይ can could እና shall አለ already logical possibility ላይ ተጠቅመናል can stronger ability ነው could weaker ability ነው shall ደግሞ suggestion ነው so can ስንል የመቻል አቅማችን ትልቅ ሲሆን ነው he can type 34 words per minute 34 ቃላቶችን በአንድ ደቂቃ ታይፕ ማድረግ ይችላል could ደግሞ እችላለሁ ከሚለው ቃል ትንሽ የመቻል አቅሙ ሲያንስ couldን እንጠቀማለን I could assist by interpreting the results so የማገዝ አቅም አለኝ ግን እንደ can እንደሚለው word stronger ability አይገልጽልንም shall ደግሞ suggestion ነው ability ነው shall we dance ስንል መደነስ እችላለሁ መደነስ ፈልጊያለሽም የሚለውን suggestion suggest እያደረገው ነው ወይ መደነስ ትችያለሽ የሚለውን suggest እያደረገው ነው necessity ላይ must አለ so እዛ ጋር እንዳያችሁት possibility ላይ the most certain ላይ አለ logical possibility ላይ necessity must አለ they must go to work today ስንል ግዴታ ዛሬ ስራ መሄድ አለባቸው የሚለው ነው should ላይ ደግሞ you should floss every day so ጥርስን floss ማድረግ አለ አይደለ ማጽዳት እንደ advice እንደ ምክር ነው you should floss so necessity እና አስፈላጊነቱን በmust እና በshould እንገልጻለን ማለት ነው permission ላይ may might could እና can አለ may I turn my paper in tomorrow the most formal ነው may permission ወይም ፍቃድ ነው እየጠየቀን ያለ ነው might he have some soup more soup could I buy the new model ከዛ can ደግሞ the least formal በመሆን can I go to my friend's house ይላል so እዚህ ቴብል ላይ የምታዩት the common modals ናቸው እንጂ ሁሉም አሉ የሚባሉ ሞዳሎች አይደሉም so አሁን ለጀማሪዎች ስለሆነ እንግሊሹ next episode ላይ more complicated በሆነ ፎርም ይዘንላችሁ እንመጣለን ለቻናላችን አዲስ የሆናችሁ እንግሊሽ ከኛ ጋር መማር ለምትፈልጉ subscribe like እና share አድርጉን